ሰውጥሩ ሚሎ ላይ ነው ያቆመው ሙዚቃ ሰውጥሩ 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 አንድ ሰው ዳጊ እንትሩት ማጥ እንደናችሁ ሁሉ ሰላም በሰንተን አርጋችሁ ዛሬ አስቀምጣችሁ አሽከሩ ጣም ተምችቷል ግን አሽከሩ ያው ይመቻል ነው ምቾት ላይ ነው ተፈቷል ይሰበር ሰው ይጥፋ ምን አይነት ነገር ነው እናታችሁ አረ ሚታሽ ሰው ይለም ዛሬ ተሰብረት መጣታለ ቆይ አገኛለሁ ምን ያስቸዋል ዝበል ባታ ባታ እንትን አሻለሁ ሊታሽማ ይለ ምንያነክ ሰው ይጥፋ በእናታችሁ አሁን ይሁን እዚህ ላይ ሰው ካልወደቀ አሁን የት ይወድቅ ሰው እዚህ ላይ ወለም ካላብር የት ይላል እሺ ሰውስ ይጥፋ እንስሳ ይጠፋል የተሰበረ እንስሳ የለም ወለም ያለው ለነገሩ እንዴት የት ሄደ ወለም ይበላቸው ሜዳ የለ አሁን ልጆቹ ኳስ አይጫወቱ በየትኛው ሜዳ ኳስ ይጫወቱ ሜዳውን ጠቅላላ ፎቅ ሰርተውበት አይዳጊው ጌሻ እኔም ብሎ ባለበ ጌሻ ወንድሜ በሰላም አረማመድ እኮ ልክ አይደለም አይቷ ሰው ይም ነው እኔ ጤነኛ አረ ግሬ ነው ወንድሜ አረ ዝም በለው እንዴ ብለከም ትሄዳለህ ይኸውልህ እኔ ተወግሻለሁ ይኸውልህ አልገባህም ምን መሰለህ ይኸውልህ ምን ነው ሰው ያማ እንዴ ስትሄድ እኮ አልታወቀም እንዴ ነው የምትሄደው ላየው አንድ እግር አጥዋል ሰው የኔ እግር የተሳካለ ነው ምንም አልሆነም አጥዋል አንድ እግር ምንም አልሆነም ይኸው አየው ይኸውልህ እንዲህ ይላል ምን ነው ነገር የለም ሰው ይኸው ብታይ ምን አለ በሄድበት አከይደ ለካ ይኸውልህ አንተ የምትሄደው አልመሰለህም ይኸውልህ ፋሽን መስሎ ለካርገም ቀጥ ብለ ነው መሄድ ያለባዩ ቀጥ ብለ ነው መራመድ ያለው ይሁን ደረት መንፋት አለ ባንተ ተንጋዳ ምን እንደምታረገኝ አላውቅም እና በቃ አግባራ ማንኛው ይሁን ቀጥ ብለ ነው መሄድ ያለው ገብቷል አንተ ስታ እንደዚህ ሰው ስበን እናስገባ እንጂ ስራማ ጠሮ ና ታውንደም ናግባ ና ና አብጆ ሲጋብጆ
ስቀለው ነው ሰው የኔ ጤነኛ ነኝ እንዴ ታርጌ ስቀለው እዚህ ላይ ስቀለው አልኩ እስኪ ስማኝ አዳምጠኝ አሁን አምናኝ ምድረስ ገባ አይደል ስቀለው ይሁን አንተ መጀመሪያ ቅስም ነው የተሰበረው ይመስለኛ ግን ሳይ ስራ ጠሮባ ምንም ስራ ጠራ ይሁን እኔ ሙሉ ጤነኛ ነኝ አያ ምንም ሆነ ነገር የለም ይሁን ሰው ይበቃው እንዴ ቢርብር ሸነኛ ነው ልብይ እኔ መጀመሪያ ይሁን አዳምጠኝ መጀመሪያ ይሁን ምን መከራ አለበት ከብቷል ኮንፊደንስ ያስፈልጋል አሁን አንተ ያጣው ኮንፊደንስ ነው ወንድሜ አዳምጠኝ ይሁን ሐኪም ሲያወራ እንደ ይሁን ጥልቅ አይባልም አዳምጠኝ እሺ ነው የሚባለው አሁን ካርድ ክፍል ወጣ ነው ነገ ጠዋት ትመጣለህ አንዴ ነገ ጠዋት ትመጣለህ አሁን ዝም ብለህ ለቀብ ደውል 100 ብር ሰጥተህ ትሄዳለህ እኔ 100 ብር አልከፍም እኔ ይሁን አንዴ አዳምጠኝ ሙሉ ግር ያለኝ ሰርቼን ዘላ ቢስተም አሰደደ ሰውዬ ብለኩ መጥተህ ዝም ብለህ ተሰደኝ ብለህ ካለመና ያው ትልስ አያኔው ለዛው ጤን ሙሉ ጤነኛ ነኝ ምንም ሰጥ ነገር የለኝ እስኪ እስኪ ቆይ እዴ አትጩ ዝም በል ፈላን ስፓይናል ኮርድ አሁን ዲስክ ነው ምን ለከሰውል አይው ዲስክ አሁን ይሁን ለመንሸራተት ደርሷል ገብቷል ሰው ይኸውልህ የላከን ሰው ነገር ምን ልመታይ ነው እንዴ ምን ይልኝ አሁን አየ ተስተካከልክ እንዴ ብለ ነበር አሁን ይኸውልህ ቀን አልክ ድሮም የተስተካከሉ ነኝ አይደለም እንዴ ብለ ነበር ውሃ ልክልክ አልነበር ነበር ይኸውልህ አሁን በቃ ጥሩ ነው ተስተካክላል እስኪ አንዴ ቁም እስኪ ቁጭ ወይ አንዴ ብቻ ቁም ተስተካክላል መቶ ብር ኦኬ ምን ምን ያስተካክላል እናንተ መቶ ብር መሰጠህ ያማን ተስተካከል እሩጭ ግራቹ ተስተካከሉና ከዛ በኋላ ተወጣላችሁ ኡፍ ኡየ አያለሚቱ የስራዋን እስጣት ቡና ብላ አያያያያያ ቡና ብላ የማይረባ ቡናዋን አገኘች መደከማ ጎኔች ከፉ አይ ወይ ጆጆጆ እጄን ተሰብሬ ነበር አም ሶሪ አልከፍልም አልካውን ደሞ ደናላችሁ ጌሻ ቤት እዚህ ነው ደናላችሁ ምን ሆነሽ ነው እረጄ እጄን አመመኝ እጄን ተሰበረ ቁጭ በይ እስኪ እሺ ምን እዚህ ጋር ነው አዎ እሱ ነው አዎ እስኪ እስ ያማል ረ ያማል እሺ ለቀውሽ ገና ለቀውሽ የሰላም ያመነ ያማል እንዴ ምን ሻነካሽ እጄ መድኃኒት ነው ባይዘው ካረከስ ይያልክ ቆይ ችግር ከስ እሁድ እስኪ ድግግ እንጋ ከስ መሰረቱ ነው ደግሞ እዚህ ጋር ነው ችግሩ እቱጋ እዚህ ጋር ነው ችግሩ እንዴ እዚህ መስሎኝ ችግር ምን ዋናው ችግር ከዚህ ነው ያመኝ እኮ ነው እስኪ ቆይ እንዴ ለሐሜት ከምትሮጡ እያያቸው እኔ ሐሜት አላውቅም እሱ አይቼ ማትረባ እንደው ደስ ሳይላት ሳትፈልግ ጠርታይን ሰው ምን ይለኛል ብላ እጄን አሰበረችኝ ለእሷ መልእክተኛ ነህ መሰለኝ አንተስ ይሄን ላላርግ አላዳውት እኮ አንተ ምንም አችል እንደ ሰበርከኝ እስኪ ቆይ ላላርጊው ወለምተ ወለምታ ነገር ነበር አሁን ደሞ ደገፋለ ትንሽ አንድ ሰው ያሻል ብለ እጭ ይሄ ታች ሰፈር ያለው እስኪ እኔ ሳብሮ ቀላቀቀኝ እንጂ ጭራሽ ባክሽ እናት ያላንቺ ማናለኝ ወይ መጥቻ አንቺ አሸታሽ ታረግኛለሽ እንጂ ይሄ ምንም የሚሆን አይደለም አይሚ ወይ ነፍሴ ወጣኩ አረ ቆይ እናቴ እሱ እኮ ያሸኝ ነው እናት ያው ከዛ ስራ መሰለኝ መጣ እኔ መቤት መጣ ያን አንቺ ማናለኝ አንቺ ሆነሽ ምትሸኝ እዲያ ገሻ ብሎ እዲያ ቻው በቃ ቆይ መጣ እዛው እናወራለን ይሄ ማይረባ ቻው
ሰው መሰለች እንጂ ሰው አይደለችም ሰዓት ማለት እንዴ ነዝምዛል ይከለኝ ነው ነዝም ማነው አንቺ እኔ እንዴ አሁን ያማሻታል ነበር እንዴ እኔ ተፈራልች እና ምን አቤት ነው እንዴ የመረረኝን ልንገር ብዬ ነው እንጂ የመረረኝን እቺ ሰው መሰለች አንቺ ግርሽን በደገሙ ማነን ምን አንተ መልክታለህ እንዴ ከኔ ጋር አይ ነሰው ነኝ ምንድን ነው እንዴ የመረሽ ቡና ተጫልኩሽ መሰለሽ እንዴ እና አሁን አሸ ሰብራ ሰብራ ወሬ ከፈይ ደስ ነ አንቺ ምን አይነት ሰው ነው በቃጭ ቺ ሙሉ ለሙሉ ነበር አንቺ መሰበር የነበረሽ እዚህ ነው የሆነ ወገሻ አለ ብለውኛል እዚህ አቀብ ወደዚህ ነው ምን ያስጨዋል እንዴ አሙኝ ነው ምጮ ምን ያስጨዋልኛል እንዴ ያማል እንደ ድሮ ባቡር እኮ አሙኝ ነው እኮ የመጣሁት ያማሃል ወይ ታሻለ ብሎኝ እኮ ነው የመጣሁት ቁጭ በል ኦይ 200 ኩንታል እኮ ነው የወደቀብኝ ከምን ላይ 200 ኩንታል ከመኪና ላይ ነው ከምን ላይ ከሰማይ አይደለም ማለት እንዴ ከምን ላይ ይለኛል እንዴ ወይ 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 እስኪ ተከሻለው ተከሻይ ነው ወገሻው አንተ ነህ አይደለ አልመስልህ እኔ እንጃ ከኋላ ይዞር ካለ ትመታኝ ነው መሰለኝ ታሽኝ አይደለም ምን ማጅራስ መጭ መሰለኝ ምን አቃለው ከጀርባም ዞሮ እሱ ነው ብዬ ነውኩ ይሄ ልቀቀው ስጀምር እሺ ይሁ እስኪ ካና አርጋ ምንድነው ወልቋል ስለጭራሽ ተወልቀው ነው እንዴ ምን ወሬ ያንተ ራስህ ወለከ አይደለም አልወለኩም ምን ይተው እንትኩስ 200 ኩንታል እኮ ነው ወደቀብኝ 200 ኩንታል አይዞህ አንድ ቀን 3 ይሆንላል እሱ የለ 3 ካልተነባበረ የለ እንግዲህ 200 ኩንታል ከነቀው እስኪ አረ ተው ቀስበል ቀስበል እስኪ አይዞህ አንተ ምንድነው እንደ ቡቺ ምንድነው በጣም ቡቺ ወንድሜ ነው አልክ እንዴ እንደሆነ ምን ታውቃለህ እሱ እንዴ እሱ ምን ማረጋገጫ አለ ተው የታመመ ሰው ያንተ ያዘው ግልግል ያቀርብ ሆኖ አልተ ያስክ የተሰበረ የተሰበረ ትልካለህ አንተ ተው ኡይ ኡይ አይዞ ኡይ ቅጥቅጥ ቅጥቅጥ ያይሱዚ ነው እንዴ ነው ያይሱዚ ነኝ ቅጥቅጥ ነው የምትለው እኔ እኮ ሰው ነኝ ምን ሆነህ ነው ወዴት ነው የምታዞረኝ አንተ እንትና ልጅ አይደለ ያ ሰው ተድራ ልጅ አይደለ አዎ አዎ ታቀኛለ ለካ ታቀኛለ አባቱ ባለፈው ተበድሮኝ ነበር አልከፈለም እና በዙ ተካክስ ነው ተበድሮኝ አሰጥቻለሁ ብሎኛል እሱ አረ እንደ ሄድ ያለኝስ እዚ አባቱ አራማ ተበራለበት አባቱ ብሩን ያምጣ ታዛዥ ነኝ እነግረዋለሁ ብያለሁ እነግረዋለሁ ወለድ ፈልጋለሁ ብለኛ 100 ብር ጨምርልሃለሁ አዳምጠኝ መጀመሪያ ዋናውን ባመጣ እሺ ምንድነው ችጋራ ነኝ አይውል እሺ አሁን ፍየል ግዛና ፍየል ገስተ ፍየል አርደ ፍየል ቀልጥሙ እኔ ፍየል ገስቼ አርጄ ቀልጥም ለሚክ ቀልጥም ላንተ ጅንም ላልበላ ነው ብላ ላንተ ነው ይሁን መረቅ መረቅ አንተ እኔ ቀንጥ ሰራተኛ ኩንታል ተሸካሚ ነኝ ኩንታል ወደቀብኝ አልኩ እንጂ ኩንታል አስጫንኩኝ አልኩ እንዴ ችጋር ብለ ይሄ ማለት አባው ነኝ አባቱን ይሁን ተበድሮኝ አልኩ ቆይ ምንድነው ቆይ ምንድነው አንተ ነው አሞኛል ብዬ እኮ ነው የመጣሁት በቃኝ በቃ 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 ፍየል አልክ አይደለ ፍየል ማለት በቃ አጣም ሰው ላንተ ገዝቼ አመጣላለሁ አሁን በል 200 ብር አንተ እሺ እሱን 200 እሺ በደያ 200 ብር አንተ እሺ አራት አርገ እንዶ ሁለት ብለኛል እኮ ሁለት ብለኛል በቃ የኔ ያለኝ ልስጣውን ያለው ነው ይሄው እሱ ኡይ ነገ እንድትመጣ ስንት ሰዓት ነው የምመጣው ነገ በዚህ ሰዓት አሁን ደግነ ዋይ ምን ማለት ምን ማለት ለውጣለ አዎ አሁን ጥሩ ነው አዎ በቃ ነገ ነገ በዚህ ሰዓት ነው እሺ ነገ በዚህ ሰዓት ነው በዚህ ሰዓት ነገ ምን ለሆነ መጣለሁ ምን ለሆነ መጣለሁ አንተ ለፍታሽ ነው በቃ በቃ እግዚአብሔር ይስጥ በቃ አመሰግናለሁ አልዳንክም እኮ በቃ ድኛለሁ አስካሁን የነካካኝ አይደለኛል እግዚአብሔር ይስጥ ሳን እንደዚህ ሰባራኝ እንትሩ ነበር ምን ሆነሽ እግሬን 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 ኦይ ነው ወይ ነው እግሬን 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 ይሁ እግሬን እስቲ ጋር ነገር አለ
እስቲ ገና ነገር አለ። ነው ስራመት ስራመች እንደዚህ ነገር እንደዚህ አው እንደዚህ ነገር አረገኝ በደፍ ና ና ና ና ቀስ ማለት ያማል ቀስ እንዴ ያመመኝ ነው ሀ እስኪ ዝም በይ ከመጀመሪያ ዝም በይ ያማል ዝም በይ ዝም ያማል Oh my god! Oh my god! No! God, it's messy. This is like a little bit of a God, oof. Oof. Mara, give me a lump. That's last time again. Fell again. Yala, I'm in the corner. Chat, chama, the car, fish, catash, stash. Oof. Chama, the car, fish. Eski, the kick. No! No, chama, the car, fish. Come on. የትም እዚህ ተሰቅለሽ እየብሽ አላቅምሽ መጀመሪያ ቤትሽ ተለማመች እፍ እያልክ እፍ በለኒ ኧረ እፍ ይበሉ ልበሽ ምኗ ናት በእናንተ ቀበጥ በቃኝ ይኸውልሽ ይሄ ስብራት ሳይሆን ይኸውልሽ የአንቺ ስር መዞር ነው ስለዚህ ይኸውልሽ ሶስት ቀን ይፈልጋል አሁን ዛሬ ነው ነገ ታርፊና ከነገ ወዲያ ነው ትመጪው አንዳንድ ቀን እያረፍሽ እሺ እንዳታስሪ ምንም ነገር እንዳትቀባቢ እንዲሁ እሺ ስስ ቀን ሙሉ ከቤት ላልወጣ ማለት ነው አዎ ትጭ አሁን እንደመጣሽ እዚህ ሂሳብ ሂሳብ ክፍል በመጣሽ ቁጥር 200 ብር 500 ብር ይለኝም ብር ይሄ ነፃ አገልግሎት ይመስላል ቴንክ ዩ ነጻ መልቀማሽ እኮ አይደለም ብዬ ጠራሁሽ ታማሽ ነው የመጣሽ ብር የለኝም እና በነጻ ቻማታል እንደ ምን አይነት ልጅ በእናታችሁ እሺ ወፈፌ ወፈፌ ልጅ ለሰው ግን ምንድነው የነጻ ነገር እንደዚህ የሚወደው ሰው ምን ነከው ቆይ ሁሉም ነገር በነጻ ካልሆነልኝ አለ እኮ ይሄ እንጀራ ይመስላችሁ ምን እንደስንት እኮ ረቂቅ ጥበብ እኮ ሰው ምን ነከው ስንቱን እንዳልፈወስን ስንቱን እንዳላዳን